አርሶ አደሩ በስራ በእርሻ ጉዳይ ያው በደንብ አሁን በደንብ አዘጋጅቶ መሬቱን ያው በቆሎም የዳጉሳም እንደዚህ የተለያየ አሁን የስንዴም የተለያየ አሁን እርሻ ላይ ነው ያለ ከማለስለስ ላይ ነው ያለና ግብዓት ለሚለው ከኔ ጀምሮ እኔ አሁን ወስጃለሁ። ሌላ ሌሎችን በተመሳሳይ አሁን እየወሰዱ ነው። ማዳበሪያ ዩሪያ በጣም ዘንድሮ ጥሩ ነው። ከባለፈው በጣም የተሻለ ነው። እንደ ያው እንደኛ ቀበሌ ወይም እንደ ጥቅል እንደ አገልግሎቱ ጥሩ ነው። በጣም ዘር ላይ ነው ትንሽ ዘር የዘር ጉዳይ እቺ ሊሞ የምትባል ዘር በዋናነት የኛ ቀበሌ ሊሞ የምትባል ዘር በጣም ትለምዳለች። እሷን ነው የሚፈልግ ፍላጎቱ። ግን ፍላጎቱ እዛ ላይ ትንሽ ያው በጣም ከሷ ላይ ያው አነስተኛ የሆነበት ምክንያት ነው ያለ። ለሁለትም ለሶስትም እንደዚህ ነው። እና በዚህ ምክንያት ነው ትንሽ ዘር ምርት ይቀንሳ ብለን የምንገምት በዚህ በዘሯ ጉዳይ ብቻ ነው። የትም አትገኝም። አሁን አርሶ አደሩ አብዛኛው አርሶ አደር አሁን ዛሬም ለስብሰባ የመጣን አሁን ይህንን ጉዳይ ለማቅረብ ነው። ምክንያቱም በጣም ምርታማ ናት እንዳልኳቸው ሊሞ ዘር ግባቷ ግን ቀላል እና አሁን እንደ መንግስት ወይም እንደ ማህበራት እንደዚህ እንደ ድርጅቱ እሷንን በደንብ ቢያቀል ለወደፊቱ ቢያቀርብልን የሚል ነው እንጂ ዩሪያ ማዳበሪያ በጣም ከወትሮ የተሻለ ነው።